تجري حزب ديمقراسياوي نقناق ايتيدن كزي بفيت بتلايو مدركوچ بوليتيكاوينا وتادراوي سلطناوچ سياكايد اندنبره زارم لوراتوچ وتادراوينا بوليتيكاوي سلطناوچ سيساتاچو لوقيو بذات يالاچو وطاتوچ دماق بهونه سنه سرعات اسمرقوال የተከበራችሁ ተከታታዮቻችን ወደ ቲዲን ማሰልጠኛ ተንቀሳቅሰን በወቅቱ ለነበረው ፍጻሜ አስመልክተን በተገቢ መንገድ ለመሰነድ በቦታው ላይ በገባንበት ሰዓት የረመጽ ሰልጣኝ ታላሚዎች ለበርካታ ወራቶች ሲቀስሙት የቆዩ ወታደራዊና ፖለቲካዊ ስልጣና ጨርሰው የመረቃ ስነ ስርዓታቸው ለማድመቅ በተለያዩ ወታደራዊ ሰልፎችና ትርኢቶች ላይ ተጠምደው ነው ያገኘናቸው ሰልፈኛ በቲዲን ማሰልጠኛ ውስጥ የረመጽ ተመራቂዎች ገና ቦታውን ለቀው ሳይሰናበቱ አሁንም በቁጥር በርከት ያሉ አዲስ ታላሚዎች በማሰልጠኛ ውስጥ እንደገቡ አረጋግጠናል። የረመጽ ተመራቂዎች በየክፍላቸው ሆነው ሲዝናኑና ደስታቸው ሲገልጹ ከዋሉ በኋላ ወደ ከሰዓት በኋላ አከባቢ በሞራልና በጭፍራ ታጅበው ወደ ተዘጋጀላቸው ቦታ ነው የሄዱት። I'm a soldier.
بابا عمزاوية عمزاوية مايت مامن نو اندمي بالو يوت اتو وده تيدين مغرف كجزي وده جزي ييج امرا يهده مهنون كزي بلاي مرغا جيش ايلم የተከበራችሁ ተከታታዮቻችን አሁን ደግሞ የስልጣናው ሂደት ምን ይመስል እንደነበረ አንዳንድ ስልጣኞች በመረቃቸው ሰዓት ከሰጡን አስተያየት እናቀርብላችኋለን። ድልሂት ወይ ሶማሊያ ወይ ኦሮማ ወይ አህማራ ወይ ትግራይ ወይ ቡሸንጉል ሀዱ ወሃዱ ማሽ ወድ ጆግናይ ሀል መልባን ወድ ጀፈና ሀል መልባን ወድ አብናይ ሀልካን አንከ ሰላሚያይ ደክ ማሽ ጆጎኔ ደክ ማሽ ጆጎ ኢትዮጵያ oo ciidanka ay dilayaan waxaan leeyahay halkan wadada cusub indhi ku soo dhacaan oo maasnay anaga saad cabshi maxamed thank you damit maalat la tigraa hizb bicha indhimitaagal leela biheroch indhimaysaatafubat manaam no yimbi warraal nagar gin talaq abla wada ustu matta sittayu yitaliyaji biher bihera sawwachin yakkafa ኢትዮጵያ ውስጥ የሌላ አንድነት እዚህ የተፈጠረበት እዛ ያጣውን ፍቅር እዚህ የምታገኝበት አጋጣሚ ነው ያለው ማለት ነውና ጠቅለል ባለ ሁኔታ ይሄንን ይመስላል ማለት ነው። ደሚት ለኛ አሁን እዚህ ጋር እንደምታይን የተለያየ ብሔር ብሔረሰብ እንገኛለን። በዚህ በማሰልጠኛ ጣቢያችን ውስጥ ራሱ ትልቅ የሆነ ማለት ትምርት የምትወስድበት ትደራው የስልጣና ብቻ ሳይሆን ማለት አንድ ዩኒቨርሲቲ ወይም ኮሌጅ ነው ብለህ ልትወስደው ትችላለህ። ሞራል የኝ ደሚት ካናዳዊ ከነውዳን ሰባብ ሰለሞት ኢትዮጵያ አማር ኦሮሞ ትግሬ ሶማሌ አፋር ኦሶ እንጂን ማዲ ተኮረት ወልቀበ ቀብሶ ሀዋስ ኢትዮጵያ ዲሞክራሲ ፊ ስርን ሀጩጫ ሞቱማ ወያኔ ሀምብሱዳ ጎዳ ጅሩራት የሮ አማካና ህርማኔ ለንጂ ኑበርባችስ ሁንደ ፈደኔ ገረ አብሶ ድሬ ቦባው ዳፍ ኮፒ ዋንቱ ቡራን ንንት ፈካት ካነጀቹን ኑት የሮዱራ ደሚት የደም አከዋን ሀዋሰ ትግሬ ድዋ ወልት ቀበት እቲ ሁባቻ ትረጃ ጋሩ ከሰ ሰኔ ወላሉ ሰቦን አስከሰ ሰባ ኢትዮጵያ ከሰ ጅራን ደሚት ከሰ አከንጅር ቀበተማ ዋንም ኢላላ ጅሩስ አርጋ ጅሩ ዳጃ ካናፍ ዋን ዱበተመን ዱምነ ሄዱቱ ጅራ ዱጋን ጅሩ አሞ ዱፋኒ ኢላሉ አንቴ ናምኒ ኢላልች አከዱን ኑቲ ቀምኑ ካነ ቀብሶተ ቀብሶ ከሰ ሲኔ ሁበኖ ጋ ካርገቱ ዋምቸ ደበርዛ ገለቶማኝ አምባዛውያ ደሚት አሸባሪ ሳይሆኑ አንድ
عندنا تاني تبكيش إثيوبيا لما فتر يمتاجل درجتهم هون لما أساس سود دالو مالتهم لازم مركع بمبكاتي ميجي بتأم دستين يعني مالتهم بتأم تدرس جالو بزي أقعد أيام سالت أكسي مال الفونا غير من دنو أصلت أني وشاشين كنيا غير تاتش لايبلو وات أوردو كل النجار بمبكات أصلت أنا لازم لابكون مالتهم للناس مسجانا لك أربو دالو مالتهم سمي تقرأ على موجز في كارو بارالين تقول جاد كتبة كل السوستيون دو غندر زون دبرو تاور كتمام بزاري مرق أبقى الله اسم الكتاب هي مثله ونجر كله سمية تستقبله سلي نديت نبره مالت أني برقت ورزي ما سلطانية تقوى مستسقبة يهن سلطانة بزيبالو علاميوش بكات بالله شو علاميوش كذي كتلا يو بهر بهر سوكا متان تأديس تعلميوشيغا توعوجي ببكات بمسلطانينا كذي يمرق عبالي بمدرسي بتعم الجيجي دستانياني مالتنو انا دستيم ودر اللوم يهنو بي يمقل تبتن قالات ياترانيان كمزا عينات انا زود بري اي فلتان مصر همزي ويانا نوال كمزي جيري اي سلطنان المالي ولا سنايفر نوال كم ركان تلو أما عادي ما دين بري كم زبي جهاد نوس أنا وسخنا فتات حال مسار نجات أتمك مسار زي تفلتو بوقت فلت مقبرة من سعر زي صباح نحنا نتقوم ولينا سر زبلنا أفتح لا ما نجنا تعمل كت أنا تعمل تخلنا تودمنا نجنا ذهبنا دعمة تت أبتدر أخو وأنا تعمي كم زي حسب كون يرد ودم ودم نجنا تعمل عبيم بتمثلت إن بوليتيكا بسلت نو على المزح في فلت نيرم نسمه تادرين نيرم بر بوليتيكا كميهم تونا فلت سل حاجة رأي فلت أجرنا خميهم زلا أجرهم بكا جنزنا بتشات هذا موزي عونا نختم أنا نخدرنا مك ثنا ولا حاجة جنز معاد نسي معاد كنا تفا بتشان نحسن غيرنا مال بوليتيكا مرتب بتاعهم قسمنا نحجرنا من كله فتفيدهم سر زردونا مرة أنا نوالي تحقوا سمعتي أوكي سمي وركي مكونا نبادلو كل لسوست مراقو جامزون ورد أبوري كوتش زيرو عند كابلي እኔ አሁን ያለሁበት ቦታ በዚህ በትዲን የትግል ጥላልሰ ነው ያለው በዚህ ውስጥ ደግሞ እኔ የኔ ስራ የአሰልጣኝነት ስራ ወይም የመምህርነት ስራ ነው እየሰራ ነው የሚገኘው በዛሬው ምረቃ ላይ የተሰማ ስሜት ምን ነበር በተለይ እንደ አሰልጣኝ ፍሬና አይታልና በምን መልኩ ነው ስሜት የምትገልጸው እሺ እኔ በዛሬው ስልጣና ላይ የምገልጸው ወይም ደግሞ በዛሬው ምረቃ የምገልጸው ምንድነው ይሄ ሁሉም አዲስ አሰልጣኝ ከመጀመሪያ ጀምሮ ወጣ ይደርሰበት ወይም ካ ችግር ይደርሰበት ጭቁን ወጣት ነው ይሄ ወጣት ካ ወደ ነጻነት ቦታ መጥቶ በዚህ በደሜት ጥላል ስር ሆኖ ለአንዲት ኢትዮጵያ ለዲሞክራሲያዊት ኢትዮጵያ ለመመስረት ሁሉ በአንድ ላይ የሚታገልበት ቦታ ነው ይሄንን ለማድረግ ደግሞ ሁሉም በአንድ ላይ ከተለያየ ብሔር ብሔረሰቦች መጥተው ብቁ የሆነ ወታደራዊና ፖለቲካዊ ትምህርት ያገኙበትና በብቃት ሁሉ ነገር አጠናቀው ለመረቃ ይደረሱበትና የተመረቁበት ቀን ስለሆነ እኔ ለነሱም በጣም ደስተኛና እንኳን አደረሳችሁ የሚል ስሜት ነው ያለኝ ለሁሉ። እስኪ አንተ አሰልጣኝ ነህ እና ዛሬ ስታሰለጥናቸው የነበርክ ብዛት ያላቸው አሰልጣኞች በመረቃ ደረጃ ደርሰዋል አሁን የተሰማህ ስሜት እስኪ ባየጋሪዳ አኒ ለኝ ፈፍቶታ ከናለ ባዬ ነማገማችሽን ነገር የጨዋ ሲያሳ ራይ ገሌ ሀንገሰ ዳርካ ባሩም ሰሎል ቱዳቲቲ ቃማ ቀልቢ ዳን ሆርደፋኒ ሀልካንጉያ ተንጀነ ቡአባሂ ከነሁንደ አብዲ ዳን ሙራታኒ በሀንጀጨዋ ካናፍሞ ጉያ ሀራኹኒ ጉያ አይበሳኒ ዋንተ ሄ ኢሳኒ ለም ባዬ ኢትጋማዳኒ ንቲ ለም ባዬ ኢትጋማዳ ጅረየጨዋ وانتي بايش سيغم ماشي سمو هردو في سان هردو فاتوراني را خاسري يرو إلالتو هنگ صدركا ناموسا في هردو في برونوتا إساني فلتان إرات بايش وان سيغم ماشي سو ديشو كاناف برو في اللي عبدي قدى قبانج ايوان عبدي را قبوف هاني لين غم ماشي قدى نتا قياما يمرك أو بألون لما اكبر بابتاو يتغنيو يبلاي أمراروش የቲዲን ታጋዮችና እንግዶች የተዘጋጀላቸው ቦታ ከያዙ በኋላ መድረኩ የቲዲን ይባል ቡድን ተረክቦታል።
كزي بوهلا يسلت أناون هيدات بماس ملكت يتيدين ما سلت أنيا هلا في تاقاي قويت أم نقاش نغير كاسم ما بوهلا زهبر كابو ومبر ودب دميت تقرالاي مولا أسقدم زهبركم مرحنة أبالات جغانو تقادلتي دميت زهبركم كبو يتيدين لك أمبر تاقاي مولا أسقدم يتكبراتو يتيدين أمراروشنا أبالات የተከበራችሁ የቲዲን የባህል ቡድን የማሰልጠኛው መምህራኖች የአሰር ሰልጣኝ ታላሚዎችና በዛሬው ቀን እየተመረቃችሁ ያላችሁ የረመጽ ሰልጣኞች ክብራንና ክብራት በመጀመሪያ እንኳን ለዚች ደማቅ የመመረቂያ ቀን አደረሳችሁ አደረሰን ለማለት ወዳለሁ የቲዲን ማሰልጠኛ ላለፉት በርከት ያሉ ወራቶች ጭቆና አንገፍ ግፈዋቸው ወደ ቲዲን የትግል ጎራ የተቀላቀሉ በሽዎች የሚቆጠሩ ወጣት ኢትዮጵያውያን አስፈላጊ የሆነውን ፖለቲካውና ወታደራው ትምርት እንዲቀስሙ በማድረግ የድርጅቱ አቅም እንዲጎለብት ማድረጉ ይታወቃል። ናብ ደምበቅ አልሲ ደሚት ንዛዓሰሉ አሻሃት መንሳት ኢትዮጵያዊ አድላይ ዝበለ መባታዊ ፖለቲካዊ ወታደራውን እጥቂ ከስኑቁ በመግባር አንድ ሕቆ ማገር ውድብ ደምህት ኮይኑ ከምዝጸንሐ ዝፍለጥ እዩ በማስከተልም የቲዲን ለቀ መንበር ታጋይ ሞላ አስገደም በቦታው ተገኝቶ እንደሚከተለው ንግግሩ አሰምተዋል ዘኸበርኩም ዘኸበርከን የተከበራችሁ የዛሬ ተመረቃዮች በሙሉ ወታደራዊ ፖለቲካውና ኢኮኖሚያዊ ስልጣናዎች በእልህና በትጋት ጨርሳችሁ እንኳን ለዛሬው የመረቃ ቀን አደረሳችሁ ክብራንና ክብራት የቲዲን አመራሮችና አባላት የተከበራችሁ አዲስ ያሰር ስልጣን አባላት እንኳን ለወራቶች ሲሰለጥኑ ለቆዩት ታላሚዎች የመረቃ በዓል ለማየት አበቃችሁ ሁሉ ግዜ የትግል መነሻው የህዝቦች ቁቋራ መሆኑንና ከዚህ በፊትና አሁንም እየተፈጸሙ ያሉ የህዝቦች በደሎች የኢትዮጵያ ህዝብ ከጨቋኝ ስርዓቶች ተላቆ ሰላምና ዲሞክራሲ የሰፈነባት ሀገር ለመገንባትና ህዝቦች ራሳቸውን የመረጡትን ራሳቸው እንዲያወርዱ የስልጣናቸው ተጠቃሚዎች እንዲሆኑ በማለት ያለፉት ስርዓቶችን ታግሎ ከስልጣናቸው እንዲወርዱ ማድረጉ ሁላችንም እናውቀዋለን ይሁን እንጂ መድረኩን እየተጠቀሙ ወደ ስልጣን የመጡ ገዢዎች የህዝቡን ፍላጎት ወደ ጎን ትተው በግል ጥቅም ተዘፍቀው በህዝባችን ላይ በደል እየፈጸሙ መሆናቸውን ያለፈውን ታሪክና ያሁኑን ተግባራቸው ይነግረናል። የኢትዮጵያ ህዝብ ለ17 አመት ከባድ መስዋዕትነት የከፈለበት ትግል የወያኔ አመራሮች የህዝቡን ፍላጎት ወደ ጎን ገፍትረው እንዳለፉት ገዢዎች ወደ ግል ጥቅማቸው ስለገቡ በግድ ሳንወድ የህዝባችንን ጭቋናና በደል ለማብቃት ስንል ዘላቂ መፍትሄ ወደሚያመጣው ትግል ለመግባት ተገደናል። ስለሆነም እናንተ ተመረቃዎች በስልጣናው ላይ ያሳያችሁትን ጥንካሬ አሁንም በተመደባችሁት ክፍል ገብታችሁ ያለፉትን ሰማዕታት አደራ ተቀብላችሁ የህዝቡን ጥያቄ እንደምትመልሱ ጥርጥር የለኝም። አፍቱ ተወደው ዘለሁም ናይ ግንባራትን አሃርታትኑን ንዑ አቂኩም አሰርናይቶም ዘሐለፉ ስዋዓትን ህዝብን ተሰኪምኩም ህዝብና ካፍታቲ ወዘሎ ጸገማት ከተላቁን ሐራ ከተውጡን አዊ ዕማም ይጽበየኩም አለሞ እዚ ዝውሃወኩም ውድባውን ህዝባውን መደብ ተሰኪምኩም አው ዓወት ከብተብዝሕዎ እምነት ደሚት እዩ የምረቃው ድባብ ሁላችንም እንዳየነው ከልክ በላይ የደመቀና ትኩረት የሚስብ ከመሆኑ ባሻገር የቲዲን የባህል ቡድንም ለበዓሉ የሚገልጹና ትምህርት ሰጪ የሆኑ ዘፈኖችና ድራማዎች በማቅረብ ለመረቃው ስነ ስርዓት እጅግ ሲያደምቁት አምሽተዋል።